እድሜያቸው በሰባዎቹ አጋማሽ እንደሆነ የሚናገሩት ወይዘሮ ጻይነሽ ወርቁ ከመራብ ጎንደር ዞን ቋራ ወረዳ ዛና ቀበሌ እንደመጡ ይናገራሉ። ወይዘሮ ጻይነሽ አይናቸውን ለረጅም አመታት ቢታመሙም ከጢስ የመጣ ህመም ነው ከማለት ውጭ ወደ ህክምና ተቋም ሄደው ለመታየት አልሞከሩም። ህመሙ ሙሉ አድሮ አይናቸውን እስከ መጋረድ መድረሱን ይናገራሉ። አላይልኝ ያለ ግን ይሄ ወደ አመት አካባቢ ነው። ከዛ በፊት እንዴት አርጎ ያሞት ነበር? ያ በፊት ምናምን እንደገባ መቆርቆር። አሁን ግን አላይልኝ ማለ ዳመና ይሆነ። ሐኪም ቤት ሄደው ነበር? ሄደለ። ሄደው ያውቁ? አላልኩ። ይሁን ነው መምጣቴ። ገና ይሄ መጀመሪያው ነው? አዎ። ለምን አልሄዱም? አረ እንዴው ዝም ብዬ ወይዘሮ ጻይነሽ ከቋራ ደለጎ ከሚገኘው የህክምና ተቋም ለተሻለ ህክምና ተጽፎላቸው ነው ወደ ባህር ዳር ፈለገ ህይወት ሪፈራል ሆስፒታል የመጡት። እዚህም ህመማቸው የአይን ማስ ወይም ትራኮማ እንደሆነ ተረጋግጧል። ህክምናም እየሰጠቻቸው ያገኘናት ሲስተር ላቀቻይቸው ናት። ከዛቸው ትሪካስ ወይም ታርታቶሚድ የሚባል የሰራ ነው ወይም በአማርኛው የአይን ጸጉር መቀልበስ ይባላል። የቀኝ አይናቸው የላይኛው ሊድ ጸጉር ተቀልብሷል። እሱን አሁን ዛሬው ነው የመጣው። ዛሬው ነው ይሰራላቸዋል። የሚመጣው ብዙ ጊዜ በነጽህና ጉድለት ይመጣል ከትራኮማ ነውና። ከባህር ዳር ዙሪያ ወረዳ ጢስ አባይ ሎሚ ቁልቋል ከሚባል አካባቢ እንደመጡ የሚናገሩት ወይዘሮ ካንቺ ወዲያ መኮንን አይናቸውን ለረጅም ጊዜ ቢያማቸውም የአይን ህመም ህክምና ያስፈልገውን በማለት ሳይታከሙ መቆየታቸውን ይናገራሉ። ሰሞኑን ወደ ባህር ዳር ፈለገ ህይወት ሪፈራል ሆስፒታል መጥተው የትራኮማ ህክምና እንዳገኙም ነግረውን ያረግና እንበው ቀንዘል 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 ሲላል ፋላት ሞይሻለኝ ሊያሲልሲል አሁን አጣቀኝ ባንድ ሰሞን። ስንት አመት ይሆነውታል እንደዚህ አይነት ስሜት የሚሰማውት? አንድ ሁለት ሶስት አመት ይሆነዋል። ሐኪም ቤት ሄደው ነበር? አልሄድኩም። ለምን አልሄድኩም? እኔም ጤናም የለኝ እኔም አሁን ይሻለኛል እያልኩኝ አልሄድኩም። ሐኪም ቤት ጀማለው ቃንድ ልክ እንደ ወይዘሮ ጻሃይነሽና ወይዘሮ ካንቺ ወዲያ ሁሉ በአማራ ክልል በአይን ማዝ ወይም በትራኮማ በሽታ ተጠቅተው ህክምና ያላገኙ ሰዎች ቁጥር ከመቶ ሺህ በላይ መሆናቸውን የሚናገሩት በአማራ ክልል ጤና ቢሮ የትራኮማ ቴክኒክ አማካሪ አቶ ስንታየው አወቀ ናቸው። በኢትዮጵያ በሁሉም ክልሎች የትራኮማ በሽታ ታማሚዎች ቢኖሩም የአማራ ክልል ግን ሰፊውን ድርሻ ይይዛል ብለዋል። አቶ ስንታየው አንጻር ወይም የትራኮማ ችግር ስፋት አንጻር አማራ ክልል ከፍተኛውን ድርሻ ይወስዳል። ይህ ክሊር ይታወቃል። በሰራነው 109,000 ዘንድሮ አገልግሎት የሚፈልጉ አሉና ክልሉ ኢኒሼቲቭ የያዘባቸው ማለት ነው። የትራኮማ በሽታ ከንጽህና ጉድለትና ከንክኪ እንደሚመጣ የሚናገሩት በፈለገ ህይወት ሪፈራል ሆስፒታል የአይን ሐኪም የሆኑት አቶ ተስፋ ለምጋሻው በወቅቱ ህክምና ካላገኘ ለአይነ ስውርነት የሚዳርግ በሽታ ነው ብለዋል። ትራኮማ ማለት ያው የአይን ማዝ በሽታ የሚባለው ነው። የአይን ማዝ በሽታ የሚከሰተው በአብዛኛው ተጠጋግቶ በሚኖርበት አካባቢና የአካባቢ ንጽህና በጎደለው አካባቢ በሚኖርበት ሁኔታ ላይ በተለይ ደግሞ የፊት ንጽህና ሲጓደል የሚከሰት በሽታ ነው እና ይህን ትራኮማ የሚባለውን በሽታ ለማጥፋት በመጀመሪያ ገና በመድኃኒት መታከም ይችልበት ደረጃ ላይ ያለውን ማከም ከተቻለ ወደ ሌላው ደረጃ ይተላለፍ ማለት ነው። ወደ አምስት ደረጃዎች አሉት። ሁለቱ የመጀመሪያዎቹ በመድኃኒት ይታከማሉ። ከዛ ካለፈ ደግሞ ይሄ የአይን ቆብ መቀልበስ ይባላል። እሱን ደግሞ በቀዶ ጥገና ነው የሚስተካከለው። በተለይ እንደ አማራ ክልል በአብዛኞቹ ዞኖች ላይ ተስፋፍቶ ያለ ነው እና ይህን ለማጥፋት ደግሞ እንደ ክልልም በተለይ ደግሞ የካርተር ሴንተር የሚባለው አሁን በዘመቻ ላይ ናቸው። ይህንን ኢሊሚኔት ለማድረግ ወይም ለማጥፋት ማለት ነው። ዋና ዋና መከላከያ መንገዶች የምንላቸው የአካባቢ ንጽህናን መጠበቅ፣ ይህ ኢንቫይሮመንታል ሃይጂን የምንለው የፊት ንጽህናን መጠበቅ፣ መታጠብ የሚባለው ማለት ነው። ከዛ ካለፈ ደግሞ መድኃኒት መጠቀም ለዚህ ለመጀመሪያዎቹ ሁለት ደረጃዎች መታከም ማለት ነው። ከዛ ካለፈ ደግሞ የአይን ቆብ መቀልበሱ ካለ ደግሞ እሱን ደግሞ በቀዶ ጥገና መሰራት ይቻላል ማለት ነው። ከዛ ካለፈ ወደ መጨረሻው ደረጃ የአይን ብሌን ጠባሳ ይፈጥርና አይነ ስውርነትን ያመጣል። የዚህ ሕክምናው ትንሽ ያው ቀዶ ጥገና አለው። ይሄ የአይን ባንክ ልገሳ የሚባል ብዙ ጊዜ ውጤታማ ስላልሆነ ከዚህ ካለፈ በጣም አደገኛ ነው። ስለዚህ ከዚህ ደረጃ ሳይደርስ ወዲያው እንደተቀለበሰ ጸጉር በቀለብን ሲሉ ያኔ መሰራት የተሻለ ነው። በአብዛኛው በየጤና ጣቢያዎች
በተለይ ከካርተር ሴንተር ጋር ተያይዞ የሚያሰለጥናቸው ባለሙያዎች ስላሉ በአብዛኛው ጤና ጣቢያ ስላሉ ወደዛ ይሄዱ መታከብ ይቻላል። የካርተር ማዕከል የተሰኘው ዓለም አቀፍ ግባሬ ሰናይ ድርጅት ላለፉት 15 ዓመታት በአማራ ክልል በሁሉም አካባቢዎች በመንቀሳቀስ የትራኮማ በሽታን ለማጥፋት የሚሰራ ድርጅት ነው የሚሉት የማዕከሉ ፕሮጀክት ኃላፊ አቶ ፈጠነ ምህረቱ ካለፈው ሳምንት ጀምሮ በዘመቻ ህክምና መሰጠት እንደተጀመረ አስታውቋል። የበሽታውን ስርጭት ለመከላከል የመድኃኒት ድላ ነው። ይሄ በአመት አንድ ጊዜ የሚካሄድ የመድኃኒት ድላ አለ። ኦልሞስት ሁሉም ማህበረሰብ ክፍል ያካተተ የመድኃኒት ድላ ይሰጣል። ከዛ ውጭ የአይናቸው ጸጉር ወደ ውስጥ የተከለበሱ ሰዎችን ወይም ለአይነ ስውርነት የቀረቡ ሰዎችን የቀዶ ህክምና መስጠት ነው። በአጠቃላይ እስካሁን ድረስ ወደ 757,000 በላይ የሚሆኑ የችግሩ ተጠቂዎችን አገልግሎት መስጠት ተችሏል። አሁንም ይህም ሆኖ ቀሪ ክምችት ይታያል። አሁን በአሁኑ ሰዓት ከ109,000 ያላነሰ ቀሪ ክምችት ያሳያል። ይሄ የጥናት ውጤት ነው። ቁጥሩ ሊጨምርም ሊቀንስም ይችላል። ስለዚህ ባለፈው 2 ሳምንት ላይ ላውንች ያደረግነው ከጤና ቢሮ ጋር ሆነን እነዚህ ቀሪ ክምችት ሰዎች አይነ ስውር ከመሆናቸው በፊት አገልግሎት እንስጣቸው ተደራሽ ሆኖ የሚል ንቅናቄ ተፈጥሯል። በዛ መሰረት እንግዲህ ያው ችግሩ ያለባቸውን ሰዎች ቤት ለቤት እየተለዩ አገልግሎት የሚሰጥ ይሆናል ማለት ነው። የካርተር ማዕከል በአማራ ክልል ባለፉት 15 ዓመታት ከ750,000 በላይ ለሆኑ የአይን ማስበሽታ ታማሚዎች ህክምና መስጠቱን የፕሮጀክቱ ኃላፊ አክለው ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።